ሰላም ለእናንተ ይሁን የተወደዳችሁ የጂሰስ ወንደርፉል ቴሌቪዥን ተመልካቾች። ዛሬ በተደረገለት ዝግጅታችን የምንገኘው በአቶ ቶላ ቤት ነው። እንግዲህ ዛሬ ይህንን የምታዩትን ህንፃ እግዚአብሔር እንደተናገረ እንደ ቃሉ ትንቢቱ እየተፈጸመ ያለ ነው። አቶ ቶላ እዚህ ያለ ከኛ ጋር። እስኪ ይህንን ህንፃ መቼ እንደገዛው፣ እንዴት እንደተገዛ፣ ትንቢቱ መቼ እንደተነገረ ይነግረናል። ከኛ ጋር ጥሩ ጊዜ ይኖራችኋል። መልካም ቆይታ። ክብር ይሁን ውዳሴ ብዙ ክብር ህዝቡን ጠርቶ ለዋጀው ከነገድ ከቋንቋ ከዘር ክብር ይሁን ምስጋና ክብር ይሁን ውዳሴ ብዙ ክብር ህዝቡን ጠርቶ ለዋጀው ከነገድ ከቋንቋ ከዘር ክብር ይሁን ምስጋና ክብር ይሁን ውዳሴ ብዙ ክብር ላዘጋጀልን ርስት ከሱ ጋር ለዘላለም እንድንኖር ክብር ይሁን ምስጋና ክብር ይሁን ውዳሴ ብዙ ክብር ላዘጋጀ ሰላም ላንተ ይሁን። ሰላም ላንቺ ይብዛልሽ። እግዚአብሔር ይመስገን። እንዴት ነህ? እግዚአብሔር ይመስገን። እንግዲህ ዛሬ እዚህ ስለተገኘን በጣም ነው ደስ ያለን። እዚህ ተገኘ ነው ጌታ ስላደረገልን መልካም ነገር አብረን እግዚአብሔርን ለማመስገን ነው። ያው እንግዲህ ብዙ ነገሮች እንዳሉ ነው የሰማ ነውና እግዚአብሔር እንደተናገረ እንደ ቃሉ ሁሉ ነገር እየሆነ ስለሆነ ይሄንን በደንብ እናወራበታለን። ምናልባት ውጭ ላይ ካለው መኪና ጀምሮ ነገሮች በፍጥነት ነው የተቀየሩትና ያው ሁሉንም ነገር በደንብ እናወራበታለን። ግን ዝም ብለ እስኪ ይሄን ህንጻ መቼ እንደተገዛና እንዴት በዚህ አካባቢ እንደመጣ አጭር ተነግረን ከዛ ውስጥ ገብተን እናወራለን። አዎ፣ ስለተደረገልኝ እግዚአብሔር ይመስገን። በጣም አሁንም እግዚአብሔርን አመሰግናለሁ። እግዚአብሔር አድርጎልኛልና በእውነቱ ትልቁ ነገር እግዚአብሔርን አመሰግናለሁ። ትልቅ እግዚአብሔር ነውና ምንድነው እሱ ከዚህ በፊት ያው ይሄንን እግዚአብሔር ተናገረኝ። እግዚአብሔር ከአንድ አመት በፊት ተናገረኝ። ልክ በተናገረኝ እግዚአብሔር ከስድስት ወር በኋላ ይሄን አሁን የምታዩትን ህንፃ ገዛው። እግዚአብሔር የተናገረኝ በ2009 ውስጥ ነው። መጀመሪያ እግዚአብሔር ሲናገረኝ በ2009 ውስጥ V8 መኪና ትገዛለህ ብሎ በነቢዩ እስራኤል በኩል እግዚአብሔር ተናገረኝ እና እንዴት በምን ይቻላል ብዬ በውስጤም ትንሽ ሀሳብ ውስጥ ገብቼ ነበር። ግን ለእግዚአብሔር ምንም ነገር የምሳነውም ነገር ስላሌለ በእውነት እኔም አምኜ ወሰድኩኝ። ከወሰድኩኝ በኋላ በ2009 ይህንን የምታዩትን V8 ገዛው። ከዛ በፊት መኪና ምን ነበረ? ከዛ በፊት የነበሩ መኪናዎች ኤክስኪዩቲቭ ቶዮታ ኮሮላ ነበር። እሷን ነበር አሁን ካጠገባቸው የምታዩት መኪና ነው እና እሷ ነች። ከዛም በኋላ ይህንን መኪና ወደ 4.5 ሚሊዮን ገዛሁኝ ማለት ነው V8ን። ከዛ ቀጠለም እንደገና ደግሞ በ2010 ውስጥ 3 ፎቆችን እንደምገዛ እግዚአብሔር ተናገረኝ። ከዛም እጠብቅ ስለነበረ እግዚአብሔር በ22 ማለትም ከመክሊት ህንፃ በስተጀርባ በኩል ላይ ይህ የምታዩትን ፎቅ ኦልሞስት በ25 ሚሊዮን ብር ካሽ፣ ባንክ ሳልገባ ካሽ ይህንን ፎቅ ገዛሁኝ ማለት ነው። እንደገናም ደግሞ የእግዚአብሔር ቃል እንደተናገረው ሁለተኛውን ፎቅ
በወላይታ ሶዶ ላይ አሁን እየጨረስኩኝ ነው ያለሁኝ። እሱንም ያው እየሰራሁኝ ነው ያለሁኝ። አሁን ትንሽ ጊዜ ነች የቀረችኝ፣ እየጨረስኩኝ ነው ያለሁ። ሌላው ይሄው አሁን ሶስተኛ ፎቅ እግዚአብሔር እንደተናገረው ሶስተኛ ፎቅ አሁን ለመግዛት ይሄው እያፈላለኩኝ ነው ያለሁኝ። አይ ሆፕ ይሄ አመት ሳይወጣ በፊት በእርግጠኝነት ሶስተኛ ፎቁን እንደ እግዚአብሔር ቃል አሁንም እገዛለሁ ብዬ ያው እያፈላለኩኝ ነው ያለሁኝ። እግዚአብሔር ይመስገን። እንግዲህ ያው ትንሽ አንዳንዴ እግዚአብሔር ካለ ቃሉ ብቻ በቂ ነው። እውነት ነው። ምንም እጅ ላይ ያለው ነገር ለሱ ግድ አይለውም እና እውነት ነው። በጣም ነው የሚያስገርመው። እንግዲህ ሌላ መኪና በጣም ትንሽ መኪና ላይ ሆኖ V8 ነው ትቀይራለ መኪና ሲባል ማንም ሰው ለማመን ይከብደዋል። አዎ እንግዲህ ከ550,000 ብር መኪና ወደ 4.5 ሚሊዮን መኪና ይገዛል ማለት በጣም ትንሽ ይከብዳል። እግዚአብሔር ቃል ወጣ። እግዚአብሔር ቃል የእግዚአብሔር ቃል በወጣልኝ መሰረት ይሄው ቃሉ ሆነ። ያ ቃል ወጣ። ቃል ከወጣ በኋላ እግዚአብሔር ቃል ይሄው በዚህ ላይ ሆነ። ይሄን እንደምታዩት እግዚአብሔር በትልቁ ባረከኝ። ይሄን ብቻም አይደለም በጣም የምጠብቃቸው ብዙ እግዚአብሔር ቃል ይገባልኛል፣ እግዚአብሔር ቃል ይተናገረኛል። ያ ቃል ስጋ ለበሰ እና ያ ምንም ነገር ባለለው እኔ ድሮ የነበርኩኝ እንግዲህ ቤተሰቦቻችን በሳር ቤት ውስጥ ነበሩ። በሳር ቤት ውስጥ ነው ያደግነው። ዛሬ እንኳን መኪና V8 አይደለም እንግዲህ ለአህያና ለፈረስ እንኳን ማላስብበት ደረጃ ላይ ነበርኩኝ። እግዚአብሔር ሳከብር ከባዶ ሜዳ ከባዶ ምንም ካለለው ነገር ውስጥ እግዚአብሔር ከዛ ከድቅድቅ ጨለማ ከዛ ወደ ከፍታ ማወጣኝ እና እግዚአብሔር ትልቅ ነገር ነው ያደረገልኝ። በእውነቱ ነው የምለው። እግዚአብሔርን ጠይቄ እግዚአብሔርን በጣም ትልቅ ነገር አድርጎልኛል። እግዚአብሔር ቃል ስናገር አባታችሁን እውነተኛ አባታችሁን ጠይቃችሁ አሳን ብትጠይቁት ጊንጥ ይሰጣችኋልን? ዳቦን ብትጠይቁት ድንጋይ ይሰጣችኋልን? እኔም ሰጣችሁ እውነተኛ የሆነውን የስጋ አባታችሁ ማለት እውነተኛ የሆነውን አሳውን ነው የምሰጣችሁ፣ እውነተኛ የሆነውን ዳቦ ነው የምሰጣችሁ። እኔ ደግሞ እግዚአብሔር እኔ ትክክለኛ የሆነውን ከዛ በላይ እሰጣችኋለሁ ነው። እግዚአብሔር የተናገረው ቃል ነው። ቃሉ ደግሞ አይለወጥም። ምናልባት አንዳንድ ሰዎች እግዚአብሔር ተናግሯቸው አልሆነልንም ለሚሉ ሰዎች እግዚአብሔር ያደርጋል። እግዚአብሔር የተናገረው ሰው አይደለም፣ አይለወጥም። እግዚአብሔር ነውና እና እግዚአብሔር ተናገረኝ ጉዳዩን ፍጹም እኔ ባላምንም ምንም ነገርም ባልልም ፍጹም ይሄ ነገር ይሆንልኛል ብዬም ባላስብ እግዚአብሔር ትልቅ ነገር አደረገልኝ። ሆነ። ያ ቃል ስጋ ለበሰ። ነገሮቼ ሁሉ ተለወጡ። ዛሬ ኦልሞስት እኔ ከነቢዩ እስራኤል ጋር ተገናኝተን ከሱ ጋር ማገልገል ከጀመርኩ ወይንም ደግሞ እሱ ከሱ ጋር በቃ አብረን መሆን ከጀመርን በኋላ ይሄው በዛን ጊዜ ከዛሬ 2 ዓመት በፊት እኔ ነበረኝ ወደ እንግዲህ የኔ ኮሌጅ አለኝ። የኔ ኮሌጅ ወደ 2 ካምፓስ ብቻ ነበረኝ። አሁን በዚህን ሰዓት ያለኝ ኦልሞስት ወደ 7 ካምፓስ በዚህ በ2 ዓመት ውስጥ 7 ካምፓሶች ደረሱ። እንግዲህ ያው የተረፈውን ደግሞ ወደ ውስጥ እንገባና ሌሎችን እንግዲህ እስቲ አሳይሻለሁ በቢልዲንግ ውስጥ ያለውንና ብዙም ይሄ ተጀምሮ እንኳን የተጀመረውን ነበር የገዛሁኝ እኔ። ሌሎቹን እኔ ነኝ ፊኒሽንጉን ብዙዎቹን ነገር የሰራሁኝ እና
እስካሁን ድረስ ሙሉ በሙሉ እንኳን ባልክ አንድ 95% አልቋል ማለት ይቻላል። እሺ እንግዲህ አቶ ቶላ ያው አሁን የምንገኘው በትንቢት ስጋ የለበሰው ህንጻ ላይ ያው ጣራ ላይ ነው ያለነው። ቪው በጣም ደስ ይላል። አካባቢውም በጣም አሪፍ ነው። ጌታ መልካም ነው። እስቲ ይሄ ትንቢት መቼ ነው የመጣው? ከዛ በኋላ ነገሮች እንዴት እንደሆኑ እናወራለን። እስቲ ትንቢቱ ከመጣበት ጊዜ እንጀምር። አዎ ትንቢቱ የመጣው ከ 2009 ላይ ነው። ወደ መጀመሪያ አካባቢ ላይ ነው ትንቢቱ የመጣልኝ። በነብዩ እስራኤል በኩል ነው ትንቢቱ የመጣልኝ። ትንቢቱ ስመጣ መጀመሪያም ይሄንን ያያችሁትን ቪኤቱን እግዚአብሔር የተናገረኝ ይሄን ሰዎች የማይነዱትን ብዙ ሰዎች የማይነዱትን ቆንጆ ቪኤት መኪና ትነዳለ ትገዛለ በ2009 ውስጥ ታውቁ። እኔ መጀመሪያ የነበረኝ ኤክስኪዩቲቭ መኪና ነው። ቪኤት እንግዲህ ትገዛለ ብሎ እግዚአብሔር ሲናገረኝ ቪኤቱ ስንት ምን አህል ነው? እና በጣም ብዙ ገንዘብ ነው። ኦልሞስት ወደ 4.5 ነው እኔ ገዛሁት። 4.5ቱን እኔ ቪኤቱን እግዚአብሔር በተናገረው እንደ ተናገረው 2009 ሳልቅ እኔ ገዛሁኝ። በ2010 ውስጥ 3 ፎቆችን ነው ትገዛለህ ብሎ ቃል የመጣልኝ። ያም በ2010 ውስጥ ወደ መጀመሪያ አካባቢ ላይ አንድ ፎቅ ገዛው። አሁን በወላይታ ሶዶ ላይ ሁለተኛ ፎቅ እያሰራሁኝ ነው። ሶስተኛ ፎቅ ይሄው እየፈለኩኝ ነው ያለሁኝ አሁን ልገዛ። ይሄ ሁሉ የሆነው ከባንክ ሳይሆን ወይንም ደግሞ ከሌላ ብድር ሳይሆን እግዚአብሔር ከየት እንዳመጣው ራሱ እኔም አላውቀው። ይሄ ለኔም ስሞላ ነው ማየው። ሁሉም ስሞላ ነው ማየው። እግዚአብሔር አንድ ጊዜ ቃል ይውጣ እንጂ እግዚአብሔር ሰው ነብዩ እስራኤል በሱ በኩል ቃል ወጣ፣ ይሄው ሁሉም ነገር እየሆነ ነው ያለው። ሆኖ ያ ቃል ስጋ ለበሰ እና በዚህ የተነሳ ነው እንግዲህ በጣም ብዙ እግዚአብሔር አድርጎልኛል ነው ምንሽ። አሜን፣ እግዚአብሔር ይመስገን። እኛም እንግዲህ ደስ ብሎን ካንተ ጋር እግዚአብሔርን ለማመስገን ስለተደረገልህ ነገር ነው እዚህ የተገኘ ነው። ምናልባት አሁን አንዳንድ ሰው እንዴት ብሎ መረዳት ሊከብደው ይችላል እና አንተ ከዛ በፊት ከትንቢቱ በፊት የነበርክበት ሁኔታ አለ፣ አሁን ደግሞ ያው ያለውን ነገር እየነገርከን ነው እና ሂደቱ እንዴት ነበረ? ቆየት ብሏል። ዛሬ 12 ዓመት ነው። በዶክተር ገመቺስ በሱ በኩል ቃል መጣልኝ። በዛን ሰዓት እኔ ምንም ነገር አልነበረኝም። ምንም ነገር የጨበጥኩት ነገር የለም። 13 ዓመቱ ነው። አንተ ከታወቁት ኢንቨስተሮች ውስጥ አንዱ ትሆናለህ፣ በሚዲያዎችም ላይ ትታወቃለህ፣ በኢትዮጵያ ውስጥ የምትታወቅ ሰው ትሆናለህ፣ ወንጌልንም ትሰራለህ፣ አንተ ኢንቨስተርም ትሆን ኢንቨስተርም ነህ ወንጌላዊም ነህ አለኝ። አሜን ብዬ እኔም ተቀበልኩኝ። ከዛም በኋላ ያ ነገር እንዴት ይሆናል ስል በውስጤ ስከነክነው የነበረ ይሆናል ብዬ ብዙም አላሰብኩኝም ነበር፣ ግን እግዚአብሔር አደረገው። በትንሹ ወደ አርሲ ነገሌ አካባቢ ላይ ትንሽ ነገር ሰራው። ከዛ ስል ወደ ሻሸመኔ አካባቢ ላይ ደግሞ አንድ ፎቅ ሰራው። ከዛም እዛው ጋር መመላለስ ሆነ፣ ሁለቱ ላይ ብቻ። እዛም
ወደ ወላይታ ሶዶ ላይ ቤት ተከራይቼ ሌላ ኮሌጅ እዛ ከፈትኩ። ሻሸመኔ ላይ ነበር። ሻሸመኔና ወላይታ ሶዶ ላይ ነበር ከሁለት አመት በፊት የነበረኝ ማለት። በዚህ ባለፉት ሁለት አመት ውስጥ ቃል ነው የመጣው። እንደገና ቃል መጣልኝ። ያ ቃል እንደገና ስጋ ለበሰ። እንደገና ደግሞ ወላይታ ሶዶ ብቻ አይደለም ያሉን፣ በአርባ ምንጭ፣ በጂንካ፣ በኦሳና፣ በአርሲ ነገሌ እና በሻሸመኔ እነዚህ ሆነዋል ማለት ነው። ይሄ ወደ ሰባት ቦታ እግዚአብሔር ቃል እንደገና በነቢዩ እስራኤል በኩል የተናገረ በጣም ብዙ ናቸው። በጣም ብዙ። እኔ እነዚህን ደግሞ እግዚአብሔር ከተናገረኝ ውስጥ በዚህን አመት ይሆናሉ ከተባለውና ባለፈው አመት ይሆናሉ ከተባለው ውስጥ ይሄው ሆኖ በአይኔ አይቼዋለሁ። አንዳንድ ጊዜ ሰዎች ምንድነው እሱ ምሉት እንዴት ይሆናል? ፎቅ ትሰራለ እንዴት ይሆናል? ቤት ትሰራለ እንዴት ይሆናል? ምንም ነገር ባለለ እንዴት ይሆናል? በእግዚአብሔር ግን ይሆናል። በእግዚአብሔር ሁሉም ይቻላል። ለምን ምንም ነገር ያለለ ምንም ነገር። እኔ ድሮ ሳር ቤት ውስጥ ነው ያደግ። ከቤተሰቦቻችን በጣም ትልቅ ናቸው። ከቤተሰቦቻችን ውስጥ እኔ ነኝ ጌታን ያገኘው መጀመሪያ። አሁን ግን ሁሉንም ወረስኳቸው። ወደ 80% ዛሬ ጌታን አግኝቷል። እና እንዴት ይቻላል? እንዴት ይሆናል? ሁሉም ከዛ ድቅድቅ ካለው ጨለማ ውስጥ ወጡ፣ ወደ ብርሃንም ወጡ። እኔ ይሄ ፎቆች ምንም ነገር ምንም ብዙም አያስደስተኝ። እኔ ምንም ነገር አይኖረኝ፣ ግን እግዚአብሔርን ይኖረኝ። ትልቁ ነገር እግዚአብሔርን ይኖረኝ። ከእግዚአብሔር ጋር መሆን ማለት ትልቅ ነገር ነው። እንደው እግዚአብሔር ስላደረገልኝ ብቻ በጣም አወራለሁ፣ በጣም ደስ ይለኛል። በጣም ትልቅ ነው እግዚአብሔር። እና እግዚአብሔር የተናገረውን ፍጹም አይለውጥም። ሰው ፎቅን ብኖረው፣ ሰው ወርቆችን ብኖረው፣ ሰው ብሩ በሙሉ የዓለም ላይ ያለው ብር ሁሉ የሱ ቢሆን ደስታን ይሰጣልን? ይላል እግዚአብሔርም ቃል። ደስታን አይሰጥም ብር፣ ደስታን አይሰጥም ወርቅ። የእግዚአብሔር ቃል የተናገረው ምንድን ነው? በእግዚአብሔር ደስ ይበላችሁ። በፎቅ አይደለም፣ በብር አይደለም፣ በእግዚአብሔር ደስ ይበላችሁ። ፎቆች ማንንም አያስደስት፣ ብር ማንም ደስታን አያመጣ። እና ከእግዚአብሔር ጋር በመሆነ ከእግዚአብሔር ጋር በመጣበቄ ከእግዚአብሔር ጋር መደገፌ ለእኔ ትርፌ ትልቁ ነገር እሱ ነው። እንግዲህ ያው ትንሽ ብዙ ሀሳብ ብዙ ማለት ሰፊ ነው። ያው በዚህ ብቻ አናበቃ፣ በደንብ ነው የምናወራበት። ግን እንደው በቃ ሀሳቡን ሰዎች ይዘው እንዲከተሉን መጀመሪያ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ወደ ሐዋርያው አገልግሎት የመጣህበት ጊዜ መቼ ነበር? እንዴት ነው ወደ አገልግሎቱ የመጣኸው? እንግዲህ ከሐዋርያው ጋር የሐዋርያው ቸርች ወይንም ጂሰስ ወንደርፉል ቸርች መጀመሪያ የመጣሁት ገና የአዋሳው ስቋቋም ነው። እዛ ጋር በምተከልበት ሰዓት ላይ ነው የደረስኩኝ እና ከዛም በኋላ ያው አብረን ያለ ነው፣ አብረን እያገለገልን ነው። እና በነቢዩ ጋር በጣም ደስ የምለኝ ወንድሜ ፍጹም ይሄ ነው የምለው ወንድሜ ነው። በቃ
ስላገለገለኝም አይደለም በሱም ቃል ስለመጣልኝም አይደለም ነገር ግን እንደዚሁ በጣም ሞደው ሰው ነው በጣም ፍቅር ነው እና ያው አብረን ያገለገልን ነው በጣም በዛ በኩል እግዚአብሔር በጣም የምትጠቀምበት ሰው ሰዎች እንደምሉ ሳይሆን እግዚአብሔር እንደምለው ይሄ ሰው የእግዚአብሔር ላይ እግዚአብሔር ቃል ላይ ቆሞ ነው የምሰብከው እግዚአብሔር ወንጌል ላይ ቆሞ የምሰብከው ካለ ወንጌል በስተቀር ምንም ነገር የለም ከማየውና በዚህ በቆይታችን እንግዲህ ኦልሞስት 2 አመት ሆነ በዚህን ጊዜ ውስጥ በጣም ፍጹም የሆነ አታችመንት አለ ፍጹም የሆነ የተቀራረበ አለ እና አንዳችም ነገር በሱ ላይ እንደ ሰውኛ እግዚአብሔርን ለማገልገል ነው ለጥቅም ምሮ ሰው አይደለም ምንም ነገር እና እንግዲህ በዚህ ነው ያኔ ዛሬ 2 አመት የተገናኘ ነው ማለት ነው እንግዲህ ያው ሐዋርያው እስራኤል ከብዙ ነቢያቶች እና ሐዋርያቶች ለየት የሚያደርገው ነገር አለ እሱ አንድ ቦታ ላይ በመተከል ወይ ህንጻ በመስራት ቤተክርስቲያን በማተለቅ አያምንም ወንጌል ሁሉም ቦታ እንዲደርስ ይፈልጋል እንግዲህ ኢየሱስ ድንቅ ስራ ለማቀፍ ብቻ አንተ የመጀመሪያው አዋሳ ያለው ሲመሰረት ነው አሁን ደግሞ እንደ እግዚአብሔር ፈቃድ ወደፊትም እስካሁንም ድረስ ብዙ የኢየሱስ ድንቅ ስራ ለማቀፍ ቤተክርስቲያን በከተማችን እየበዛ ነው ይሄንን ሁኔታ አንተም እዚህ ውስጥ እጅ ስላለ ከራዩ ጋር ብረ ስላለ እንዴት ነው የምትገልጸው አዎ እንዴት ነው ነብዩ እስራኤል እስካሁን ድረስ ከማየው ማለት ነው ወንጌልን ለማስፋት በጣም ለሊትም ቀንም እሁድ የለ ምን የለ ሰንበት የለ ምን ሁሉንም ጊዜ እሱ አገልግሎት ላይ ነው ያለው አንዳንዴ የእሱ አገልግሎት ራሱ ይገርመኛል እኔ ምንድነው አይደክምም ወይ ነው ምለው እንደውም ባለፈው ጊዜ ተነጋግረን ይሄ ሰው ነው እንዴ እስከ ማለት ደረጃ ደረሰ በጣም ለእግዚአብሔር ስራ ቀንም ሌሊትም የምሮጥ አንድ ጊዜ ከማስታውሰው እዚህ አዲስ አበባ ላይ ለጀመረ አዋሳ ለአገልግሎት ሄደ ቀን ሙሉ ሳገለግል ዋለ ማታ ላይ ወደ 6 ሰዓት አካባቢ ላይ ተኛና ለሊት መኪና የለውም ይሄ ሰው ከሰው ጋር ነው ሄደው ያን ሰውዬ ለመጥራት በጣም ሼምነት ተሰማው በግሩ ከሳውዝ ስታር ሆቴል በግሩ ተነስተው ከሌሊቱ 8 ሰዓት እስከ ቸርቹ ድረስ በግሩ ሄደ ለምን እንደው ብለን سنጠይቀው እግዚአብሔር ሂድና አገልግላለን በግሩ ሄዶ ባጃጅ የለም ምንም የለም እዛው ሲተኙት በሽተኞች አሉ በጣም የምቃጥሱ ሰዎች ብዙዎች አሉ በጣም የታመሙ ሰዎች አሉ እነሱ ተነስና ጸልይላቸዋል በግሩ ሄዶ እዛ ጋር ጸልይ ነብዩ እስራኤል እስከዛሬ ድረስ መኪና የለው ቤት የለው ቤት ውስጥ የተሟላ ነገር የለው ነገር ግን ወንጌልን ብቻ ለማስፋት ነው ወንጌልን በየቦታው ላይ እዛም ለማስፋት ነው ምሮጥ 24 ሰዓት ኢቭን እኛ አንድ ጊዜ አንድ ላይ ተባበርና ሲ መኪና እንግዛለት ብለን ገንዘብ አሰባሰብንለት ከዛም በኋላ ገንዘቡ ከተሰባሰበ በኋላ ይሄንን አይደለም እኔ የምፈልገው እኔ አንድ ቸርች ብሰራል ይሻላል መኪናውን ከመይዝ ብሎ ነው ወደ ወንጌል አገልግሎት ብሩን ያደረገው ማለት ነው ካንዴም ሁለት ጊዜ ሰው መኪናም ሰው ሰጥቶታል ነገር ግን እግዚአብሔር አልፈቀደልኝም ብሎ ነው ለሰውም የሰጠው እና በጣም ትልቅ ሰው ልጅ ነው በእድሜው ከኛ በታች ነው እና ብዙ ነገሮችን እናያለን ግን በጣም እኔ ከአእምሮዬ በላይ ሆናል ብዙን ጊዜ የሱ ጉዳይ ማለት ነው
እንግዲህ ያው አሁን የምንገኝበት ህንጻ አለ ትንቢቱ ተነግረው ያው አመቱ ሳይያልቅ ነው ይሄኛው። እስኪ ኦሬዲ እዚህ ያለንን ጊዜ እንትን ለማድረግ ማለት መቼ እንደገዛውና በምን ያክል ተገዛ አሁን ያለበት ሂደት እንደማየው ኦሬዲ አንተ የተሻለ ማሻሻያ ፊኒሺንጎችን እየሰራህ ነው። እንግዲህ በአጠቃላይ ምን ያክል አስወጣ? ይሄንን ህንጻ ለምንድን ነው መጠቀም የምትፈልገው? በዚህ ሁኔታ እንግዲህ የእግዚአብሔርም ስራ ምናልባት ይሰራበታል ብዬ ስላሰብኩ ነው ይሄንን ብትነግረን። አዎ እኔ እዚህ ጋር የኛውን ቢልዲንግ ከገዛሁኝ አሁን ወደ 5 ወሬ ነው። በአምስት ወር ውስጥ እንግዲህ ትንሽ ያላለቁ ትናንሾች ፊኒሺንጎች አሉ። እነሱን የገዛሁት ወደ 25 ሚሊዮን ነው። ኦልሞስት አንዳንድ ነገሮች ውስጥ ያሉትን ይህንን አምስተኛውን ፎቅ ስታየው ደግሞ ብዙዎቹን ያላለቀ ነው። እነሱን ለማስጨረስ አንዳንድ እንትን ለማድረግ ኦልሞስት ወደ ተጨማሪ ወደ 3 ሚሊዮን ብር ያህል ጨርሻለኝ። እዚህ ቢልዲንግ የሚገኝበት ወደ 22 አካባቢ ነው። እዚህ የምታዩት ጎላጎልን አለፍ ብሎ መክሊት ስጣ በስተጀርባ አካባቢ ላይ ነው ያለው። ይሄንን ህንፃ ልጠቀምበት የፈለግኩኝ እንደ ጌስት ሀውስ ነው። መኝታዎች አሉት፣ ወደ 24 አልጋዎች አሉት። በዚህ ውስጥ ደግሞ እዚህ ጋር የጸሎት ቦታ ይኖረናል። አሁን ትንሽ አላለቀችም። ካለቀ በኋላ እዚሁ የጸሎት ቦታ፣ የአገልግሎት ቦታ ይኖረናል ነው። እንግዲህ ከስርም ያሉት ያው ለአልጋዎች ይሆናሉ ማለት ነው። እንግዲህ ያው ገና አሁን አላለቀም፣ ወጪውም ገና አላለቀም፣ ስራውም ስላላለቀ ግን እስካሁን ከተገዛበት ጨምሮ ምን ያክል ብር ወጣበት ለዚህ ቤት? ወደ 3 ሚሊዮን ያህል ወጥቷል። አሁን የተገዛበት ላይ ሲደመር ወደ 28 ሚሊዮን ማለት ነው። እንግዲህ በጣም ነው የሚገርመው። እና እኔ ራሱ ትንሽ ቀናውኝላ መሰለኝ እግዚአብሔር ላት አዳልቷል ብዬ እንግዲህ ቃል ብቻ ወጣ አሉ ነው እንግዲህ በሚሊዮኖች እየተመነዘረ ያለው። ምናልባት አንዳንድ ሰዎች ምንም በሌለ እግዚአብሔር ሲናገር ትንሽ የራሳቸውን ሁኔታ ያሉ እጃቸው ላይ ያለውን ነገር ያሉና ዋናው አሁን ይህንን ፕሮግራም ስንሰራ ብዙ ትንቢት ያላቸው ሰዎች ተስፋ እንዳይቆርጡ እግዚአብሔር እንደተናገረ እንደ ቃሉ እንደሚያደርግ እምነት እንዲሆንላቸው ነው። እና አንተ ከትንቢቱ ሲነገርህ የነበረ ስሜትና ከዛ በኋላ አሁን ነገሮች እየሆኑ እያየህ ያለውን ስሜት እስኪ ንገረን። አዎ ትንቢቱ ስነገረኝ እንዴት ይሆናል ነው ግን በእግዚአብሔር የማይቻለው ነገር የለም። በእግዚአብሔር የማይወጣ ዳገት ይወጣል። ምናልባት ሰዎች ትንቢቱ እግዚአብሔር ይሄንን ያደርግላቸዋል ሲባል እግዚአብሔር ይሄንን ፎቅ ትገዛለህ፣ መኪና ትገዛለህ ብሎሃል ብሎ እግዚአብሔር እንደዚህ ተናግሮሃል፣ እግዚአብሔር እንደዚህ አለኝ። አንዳንድ እንዴት ይሆናል? እንዴት ሊሆን ይችላል? ይሆናል። በማንም ሆኖ በእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። ለምን? እሱ ሁሉም እኛ እኮ ለእሱ ታምነን አባታችሁ የወለዳችሁ አባታችሁ አሳን ብትጠይቁት ግንድ ይሰጣችኋልን? ዳቦን ብትጠይቁት ድንጋይ ይሰጣችኋልን? እኔ ደግሞ ከወለዳችሁ አባታችሁ በላይ ነኝ ነው። የጠየቃችሁትን ነገር ታገኛላችሁ። እኛ ያልጠየቅነውንም እግዚአብሔር ተጨማሪ ያደርግልናል። እኛ ያልጠየቅነው ስንጠይቅ ግን እግዚአብሔር ስንጠይቅ አንድ ብር ስጠይቃል ነው አንድ ብርም ይሰጠናል። ግን በጥቂቱ አይደለም እግዚአብሔር የምንጠይቀው፣ በትልቁ እማ ያደርግልናል። እኔን ነው ከባዶ ሜዳ ከድቅድቅ ጨለማ ከዛ ከማይታይበት ከአውሬ መንጋጋ እኔን ነው ያወጣኝ እግዚአብሔር፣ በከፍታም ስፍራ እያስቀመጠኝ
እና ተለቅ ቦታ ያደረገኝ እኔን ነው። እንደኔ ሰዎች በዛው ከፉ ቦታ ላይ ከነበራችሁ መጥፎ ቦታ ላይ የነበራችሁ ሰዎች ካላችሁ እውነት ላለኝ ዚሃቤር ያደርጋል። ዚሃቤር የተናገረው ዚሃቤር ቃል የተናገረው ይፈጸማል። ፍጹም በተስፋ ጠብቁ፣ ዚሃቤር ያደርግላችኋል። ዚሃቤር ይመስገን። አሜን። ቆይታችን አያበቃም ማለት ያንተ ነገር በጣም ሰፊ ስለሆነ ገና በደንብ ሌሎችንም ነገሮች እንግዲህ ከትንቢቱ በኋላ የኮሌጅ ቁጥሮች ጨምረዋል፣ መኪኖች ጨምረዋል። እንግዲህ ትንሽ ለማመንም ከባድ ነው እና የ450,000 ብር መኪና እየነዳ ቃል ብቻ መጥቶ እንግዲህ በጣም ብዙ ዜሮ ከኋላ ተጨምሮበት ነው ወደ 4,500,000 ብር መኪና እንትን ያልከው እና ምናልባት አሁን በዚሁ ብቻ የሚያበቃ አይደለም። በጣም ሰፊ ነው፣ በደንብ እናወራለን። ሁላችሁም እምነት ይሆንላችኋል። እግዚአብሔር ከተናገረ ቃል ካላችሁ ተስፋ እንዳትቆርጡ። በሰዎች ላይ የሚሆነው ነገር በሁላችንም ላይ ይሆናል። እግዚአብሔር አያዳላም። ስለዚህ የአቶ ቶላ ጋር ቆይታችን አላበቃም። በደንብ እናያለን። በየሀገሩ ያሉትንም ሁኔታዎች እናያለን። ሰፋ ያለ ፕሮግራም ነው የሚኖረን። ቆይታችሁን ከእኛ ጋር አድርጉ። ሰላም።